አር አሁን እሷ ነገር ስታደርግ ለእሷ ብላችሁ እኔ ምን ነገር አለ ማለት ይሄ እኔ ላይ እንትን አላችሁ። እሱ ነው የልብ ልብ የሰጣት እሱ ነው ጥፋተኛ ምናምን ምናምን። አንቺ እኮ ለእኔ ያግዘሽ እኮ ከእሷ ጋር መከራከር ትችያለሽ። እሷ የኔ እህት እንደሆነች እኮ አንቺም የኔ እህት ነሽ አር አይ አንቺ በንጹህ ስሜ በንጹህ ልብ ከተቀበልሽኝ ማለት ነው። እኔ እግዚአብሔርን ነው የምለው፣ በጣም ልቤን የነኩት በጣም ብዙ ነገሮች አሉ። እዚህ ላይ ብላ ያለወረውም እንጂ በጣም ብዙ ነገር አወራ ነበረ። በቃ አይሆንም፣ በቃ የሚሻለን ፍቅራችን፣ በቃ ወደ ቀድሞ ፍቅራችን እንመለስ፣ ወደ ቀድሞ ነገራችን እንመለስ፣ ሁሉንም ነገር ትተን ብዬ ነው። ልክ እኔ በጣም ብዙ ነገር እግዚአብሔርን እኔ የገዛ ጓደኞቼ ላይ ራሱ ማለት ነው የገዛ ጓደኞቼን ራሱ ያወራቸዋቸውን ነገር አውቃለሁ። እግዚአብሔርን ግን እኔ እዚህ ቲክታክ ላይ መጥቼ ላይቭ ገብቼ ሳወራ ወይም ኢንቦክስ ላይ መታችሁ ስታወሩኝ ማንንም ሰው ከማንም ሰው ለይቼ አውርቼ አላውቅም። በነገራችሁ ላይ ባለፈው ብቻዬን ቁጭ ብዬ የሰራሁትን ቪዲዮ ካያችሁ ከዛ ጊዜ በኋላ ኢንቦክስ ላይ ለማንም መልስ መልሼ አላውቅም። ብዙ ጊዜ በጣም ብዙ ሰው ኢንቦክስ ያደርግልኛል። ለሁሉም ነው ኢንቦክስ የምመልሰው፣ አንድ ሰው ሳልመልስ እንትን ሳልል ማለት ነው። ለእያንዳንዱ ሰው ነው ኢንቦክስ የምመልሰው። በዚያን ያክል ነበረ ለሁሉም ሰው ክብር ያለኝ። ነገር ግን ከዛን ቀን ጀምሮ ኢንቦክስ ላይ የሚላክልኝ ቴክስቶች በጣም ስለሚያስጠሉ፣ በጣም ስለሚደብሩ ኢንቦክስ መመለስ አቆምኩ። ቤት ይረፊ፣ ስነ ስርዓትሽን ያዥ። ቤት ለሁላችሁም አንድ አይነት ክብር ነው ያለኝ እስካሁን። ምናልባት እናንተ ላይ አይቶች ሊሆን ይችላል። ሄሉ፣ እኔ መጥፎ ነገር እየተናገርኩ አይደለም በእርግጠኝነት። የሁሉ ነው አልተረዳከኝም። አንተ እንዴት እንደተቀበልከኝ አላውቅም። የተናገርኩህም ማለት እሷ እንደፈለገች እንድትናገረ ነው ፈቀድክላት ለማለት ያክል ነው እንጂ ማለት እንዴት እንደማስረዳ ካላውቅም። ለማንኛውም የአቀባበል ችግር ነው እንጂ አንተ እንደተናገርከኝ አይደለም። ኖ ሄሎ፣ ይኸውልሽ እንደፈለገች እንድትናገረን ፈቀድክላት ማለት እኔ ምን ማለት እንደሆነ እራሱ አላውቅም። ሎይና እኛ ማናችሁ? እኛ ሁላችንም ማናችሁም እንድትነኩብን አንፈልግም። ማናችሁ ማንም እንዲነካቸው አንፈልግም። እውነቱን ስነግረው ማለት ማናችሁም ክፉ ነገር ማንኛውም ሰው መጥቶ እናንተን ሲናገራችሁ ደስ አይለ ነው። ሁላችንም እኮ እንናገራለን፣ ወንድማችን ናችሁ። ለማንም መልስ እኮ እንሰጣለን። ግን የእሷ ይለያል፣ የእሷ አነጋገር ይለያል ያልኩ እንጂ እኛ ወንድማችን አይደላችሁም ወይ ደግሞ እንትን ሳንናገርላችሁ ቀርተን ሳይሆን ማንም እንዲነካቸው አንፈልግም። ማንም እኛ ወይ በኢንቦክስ እንደፈለግን ልንናገራችሁ ልንችል ይሆናል፣ ግን ማንም ሰው እንዲነካችሁ ግን አንፈልግም። እኛ ግን የእሷ ተለየን ያልኩት እንዴት እንደተረዳከኝ አላውቅም። ይኸውልሽ ሄሉ፣ እኔ አሁንም ተክፋት አንጻር አይደለም ማለት ስለ እኔ መጥፎ ነገር ማንም ሰው አንስቶ ማንም ጥሩ ነገር አንስቶ እናንተ ስሙን አታንሱት፣ እናንተ እንደዚህ ናችሁ ቢሏችሁ በእኔ ምክንያት እናንተ እኔን ነው አይደል የምታውቁት? የእኔን ማንነት ነው አይደል የምታውቁት? እኔ ነኝ አይደል ቅርባችሁ ከሌላው ሰው? ዋናው ሰውዬው እኔ ነኝ አይደል አለውኝ አይደለ? እኔን ቀጥታ መታችሁ፣ በቃ እኔን እራሴን ይኸው እንደዚህ ብላችሁ ማለት ነው። አፎሚ ተናግረኛለች። እኔ ከአፎሚ ጋር አውርቻለሁ፣ ቴሌግራም ላይ አውርተናል እኔና አፎሚ። በቃ እኔ አፎሚ እኔ በዚህ ሰዓት የሚያስፈልገኝ ሰው ነው። በቃ ጥላቻ አይደለም። ታቃል በእርግጠኝነት አፉሚ እዚህ ላይቭ ላይ ጆይን አታርግ እንጂ እያዳመጠች ነው በእርግጠኝነት ታቃለች። አፉሚ በቃ ይቅር፣ ሁሉንም ነገር ተው፣ ይቅር በቃ እንዴ! ኧረ በስመ አብ! እኔ እንጃ በቃ ይቅርታ፣ መጥፎ ነገር ተናግሬ ከሆነ ሄሉ ኖ አይደለም፣ መጥፎ ነገር እኮ ተናገርክ። አይደለም ቢናዬ፣ አልተረዳከኝም፣ ማርያምን አልተረዳከኝም። እንዴት እንደተቀበልከኝ አላውቅም። እኔ አንተ እንደምትመልስልኝ አይደለም እኔ እንትን ያልኩትኝ፣ አረዳድ ችግር ነው ወይ ደግሞ በውስጥ እኖራለን። ሲጀመር ሶሻል ሚዲያ ላይ ማውጣት እስካለበት ድረስ ሊያወጣ ይችላል፣ ግን ደግሞ ገደብ አለው። ከጀርባ ያለውን ነገር ማውጣት ካልፈለገ አልፈለገም ነው እሱ ነገር፣ ሊከበርለት ይገባል። አሁን ቤትም ቢሆን እስከቀረበችበት ልክ አሁን እያደረገችው ያለበት መንገድ እሱን ጠቅማ ሌላውን ለመጉዳት ወይ እናንተ አትወዱት ምናምን የሚለው ነገር እሱ ልክ አይደለም። እኔም እኮ አምንበታለሁ።
እናንተ ስላልወደዛችሁት ነው የማትፖስቱት። እየፖስታችሁ ያላችሁት ሰብስክራይብ እያስደረጋችሁት ያልሆናችሁትና በዛ ልክ የሆናችሁበት ስለማትወዱት ነው ማለት አለ። እንደምሩታም የተናገረችበት መንገድ አለ። አሁን እኔን ያስከፈተኝ ሰው ማለት ዩቲዩብ እንደጀመረ ያደረገኝ ሰው አለ። አሁን ስለኔ እየፖስት አይደለም ያሰው፣ ግን ደግሞ ሳይወደኝ ቀርቶ አይደለም። አምናለሁ፣ በደንብ እቀበለዋለሁ። የኔም የጓደኞችን የትኛውም ሰው ጓደኞች በዙሪያ ያሉት እናንተ ላይቭ ላይም ሆነ ዩቲዩብ ላይም ሆነ ስለ የእኛን መለወጥ ትፈልጉታላችሁ ኑ። ከዛ በኋላ ግን ባለው በእኛ የመጣ የትኛውም ቁርሾ ሊኖር አይገባም፣ የትኛውም ጸብ የሚባል ነገር ሊኖር አይገባም። ምናልባት ይሄ ነገር አሁን ተቆራርጦ ዩቲዩብ ላይ መውጣት የሰፋ ነገር እንዳይመጣ እና ማስተካከል ባለብን ልክ እኔና ቢና የቤት ስራውን ወስደን እናስተካክላለን። የትኛውም ሰው ቅሬታ ይዞ መቀመጥ የለበትም፣ የትኛውም ሰው ማለት ነው። ያለውን ነገር እናስተካክላለን። ለእኛ እስከሆነ ድረስ እኛ ደግሞ ይህንን ነገር መጨረስ ኃላፊነት አለብን። ምናልባትም ከዚህ በፊት እንደምናደርግ እንደነበረው 7-8-9 ሰዓት እያመሸን ላይቭ ላይ እየተጫወትን እየሳቅን የምናሳልፈውን ጊዜ እናንተን ብቻ ሲሆን እኛም እናፍቀዋለን፣ ያንን ጊዜ እንፈልገዋለን። መጫወት መዝናናቱን እንመኛለን፣ ግን ደግሞ የሚይዘን ነገር አለ። ቅድም ራሱ የማየውን ነገር ተፈጥሮ ነበር፣ በመሸፋፈን በምን ታልፏል። ግን ደግሞ እሱን ነገር እስከፈለግነው ድረስ መስተካከል ያለባቸው ነገሮች አሉ። የትኛውንም ሰው ክብር የሚነካ ነገር እንድችም ብሎ ሊመጣ አይገባም። የትኛውም እኔ ክብሬ ሲነካ የሚሰማኝን ስሜት ሌላውን ሲነካ ሊሰማኝ ይገባል። እና በዙሪያችን እስካላችሁ ድረስ ቴና አንዱን ሀሳብ ደጋግሞ የሚናገር ከሆነ ችግሩ የቱ ጋር እንዳለ ይሄ መነጋገር አለመቻላችን ነው እስከዛሬም ሊሰፋ የቻለው። እና ግን ደግሞ ዋና በአጽንኦት እንድትይዙልኝ የምፈልገው ነገር የሆነ አካል እንደዚህ አላችሁ፣ ለምን እንደዚህ ያደረጋችሁ? አሁን ቅድም የተነሳው ሀሳብ እንኳን እናንተ የእንደዚህ አይነት ሰው ፎቶም ሆነ ቪዲዮ የምትፖስቱት ለፎሎወር ፈልጋችሁ ነው፣ እንደዚህ ወይ እንደዚህ ተብላችሁ እንኳን ቢሆን ከኛ እስካልመጣ ድረስ አአ ነው። የትኛውም ነገር ሊሰማችሁ አይገባም። ምናልባትም እኔ የኔን ነገር ፖስታችሁ ከሆነ እኔ የዊና ነገር ፖስታችሁ ደግሞ ከሆነ ዊና ተናግሯችሁ ከሆነ ከዛ ነገር ልትታቀቡ ይገባል። በቃ ልታቆሙት ይገባል። ግን ደግሞ ከኛ ባልመጣ ነገር እንደዚህ አይነት ቅሬታ ሊኖራቸው አይገባም። አሁንም ቢሆን ነገም ቢሆን መናገር ካለብኝ እናገራለሁ። ራሴ የሚከነክነኝ ነገር ከሆነ እናገራለሁ። የትኛውም ነገር ከልኩ አያልፍምና ለእኔ የማይመጥንና የማይገባኝ ነገር ከሆነ ይህን ነገር ብታቆሙልኝ ብዬ እናገራለሁ። ክብሬን ነክቷል ወይም ደግሞ ባለኝ ትክክለኛ ህይወቴን እየተጋፋብኝ ነው፣ ይህንን ነገር አቁም። እንዳትቀየሙ፣ የትኛውም ነገር እንዳይረብሽ። ግን ደግሞ ይህኛው ማስተካከል ያለብን ነገር በውስጥ እናስተካክላለን። ያለውን ነገር ለዩቲዩብ እንትን አይሁንብን እና ይህንን ነገር እንቋጭው። በውስጥ ያለውን ነገር እናወራለን። ይህንን ይመስለ። ምናልባት ሌላ የቀረ የምትጨምሩት ነገር ካለ ላዳምጥና ሄሉ ተናገሩ። የበረከት ዳቦ ይዤላችሁ እመጣለሁ። እሺ፣ ደስ የሚል ጊዜ ነበረ። በሰዓት እኔ አሁን እንደ በፊቱ ላይ ባልገባም በቃ ነገራቶችን በቃ በዝግ አድርጌዋለሁኝ። በቃ ምንም ስለደበረኝ ማለት ያለው ሁኔታና ነገራቶች በጣም ስለሚያስጠሉ ይደበር እና ያው ነፂም አለች ሄሉም ነበረ። በቃ በጣም ብዙ ሰዎች አሉ በሰዓቱ የነበሩት ነገሮች እንዴት ደስ እንደሚል የነበረው እና አሁን እኔ ከማንም ጋር ችግር ኖሮብኝ አይደለም፣ ከቤቴም ከሁላቸውም ጋር ማለት ነው። ግን አንዳንድ ነገሮች ስታይ እንደዚህ ላይ ነገሮች ለመግባት ራሱ ትንሽ ይደብራል እና እኔ አሁን በቃ ስሰማ ነው አሁን እየመጣሁት ይህን ነገር ገባኝ። ተከታትዬ ያለውን ነገር እንትን አልኩኝ። ስለዚህ ማለት እሷን መናገር ካለብን እናወራታለን። ገብቶሃል? በቃ አንተም በቻልከው አቅም በቃ ነገራቶቹን በዚህ መልኩ እንዳይሆኑና
ሁሌ ማለት የሆነ እኛ በጸብ ብቻ መፈለግ የለብንም። የሆነ ጸብ ተፈጠረ ወን ማስታረቂ ብቻ እሺ። አመሰግናለሁ። ሄሉ ጋር ነኝ ያለሁት እና ማለት ቅድም በተናገርሽው ነገር ዊናኑ ጥፋተኛ ሆና ነው ባልሽው ነገር እኔ ቅድሚያ ተናግሬያለሁ። የኔ ጥፋት ነው ብያለሁ አይደል? አንቺ ሲቀጥል ደግሞ ወንድሜ ተነካብኝ ብላ ነው እሷ እንደዛ ያደረገችው። ማለት አንቺም የሆነ ነገር ብታደርጊ ዊና ተነካ ብለሽ እኔ እንድትነኪብኝ አልፈልግም። እኔ አርንም እንደዛ ብለሽ አሁን ራሱ እኔ ማንም ሰው እንዲናገራቸው አልፈልግም። ማንም የትኛውም ሰው እናንተን እንዲናገርብኝ አልፈልግም። እኔ ለእሷ የተለየ እንትን ሰጥቻል ምናምን አይደለም። በቃ እኔ እሷ ከምታደርገው አንጻር ኦኬ፣ በቃ እኔ ተነካው ዊና ስለተነካ ብላ ነው እንደዚህ ሆነችው። ስለዚህ ነገሩን አረጋጉትና ታረጉ እኔ ያልኩት እንጂ የልብ ልብ መስጠት ማለት ምን ማለት እንደሆነ አላውቅም። ነገር ግን ለሁላችሁም ያለኝ ክብር፣ ለሁላችሁም ያለኝ ፍቅር፣ ለሁላችሁም ያለኝ አመለካከት አንድ አይነት ማንም ከማንም ለይቼ አላውቅም። ምናልባት እሷ በምታደርገው ነገር እናንተ እኔ ለይታችሁ ሊሆን ይችላል። እኔ ቅንጣት ታክል እንደዚህ አይነት ስሜትም ተሰምቶኝ አያውቅም። አሁን ከተናገርሽ ሰዓት በፊት ማለት ነው ቅንጣት ታክል መጥፎ ስሜት ተሰምቶኝ አያውቅም ለእናንተ እና እሷ የሆነ ነገር ስላለች ለእሷ ብላችሁ አይደለም መቼም እኔን በእሷ አይደለም ያወቃችሁኝ አይደል? ለእሷ ብላችሁ አልነበረም መጀመሪያ የምታወሩኝ አብራችሁኝም የነበራችሁት ለእሷ ብላችሁ አልነበረም። በእርግጠኝም ለእሷ ብላችሁ አይደለም።